ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት በድስቴ በሰለ ቆንጆና ልስልስ ያለ የድፎ ዳቦ አሰራር ነው። ወደ አሰራሩ እንሄዳለን። በማቦካበት እቃ ውስጥ 275 ሚሊ ሊትር ለብ ያለ ውሃ፣ አንድ የሻይ ማንኪያ ጨው፣ ሁለት የሾርባ ማንኪያ ስኳር፣ አንድ የሾርባ ማንኪያ እርሾና አንድ የሾርባ ማንኪያ ዘይት አደርግና ሸፍኜ ለ5 ደቂቃ ኩፍ እስኪልልኝ ድረስ ሞቅ ያለ ቦታ ላይ አስቀምጣለሁ። እርሾ ቆንጆ ሆኖ ኩፍ ብሏል። 4 ኩባያ ዳቦ ዱቄትና 1 የሾርባ ማንኪያ ጥቁር አዝሙድ አስገባና እሽት አድርጌ አቦካዋለሁ። የዳቦ ሊጥ እሽት አድርጌ አብኩቼ አዘጋጅቻለሁ። ኩፍ እስኪልልኝ ድረስ ሸፍኜ ለ1 ሰዓት ሙቅ ያለ ቦታ ላይ አስቀምጣለሁ። የዳቦ ሊጥ ከ1 ሰዓት በኋላ ይህን ይመስላል። ቆንጆ ሆኖ ኩፍ ብሏል። ወደ መጋገርበት ድስት ላይ አደርጋለሁ። ድስቱ እንዳይዝብኝ ዙሪያውን ዘይት ቀብቻለሁ። ሊጡን በድስት ውስጥ እንደዚህ ካስተካከልኩት በኋላ ክዳኑን ከድኜ ለ30 ደቂቃ ኩፍ እስኪልልኝ ድረስ እጠብቃለሁ። ሊጡ ከ30 ደቂቃ በኋላ ይሄን ይመስላል። ቆንጆ ነው ኩፍ ብሏል። ወደ ማብሰሉ ሄዳለሁ። እሳቱን መካከለኛ ላይ አድርጌ ለ20 ደቂቃ አበስለዋለሁ። ዳቦ ከስር ቆንጆ ሆኖ በስሏል። ገልብጬ ደግሞ ለ10 ደቂቃ በስለዋለሁ። ስገለብጥ ለእናንተ እንዲታያችሁ ጠረጴዛ ላይ አድርጌ ነው የገለበጥኩት። ሰፌድ ድስቱ ላይ አድርጌ ዳቦን ወደ ሰፌዱ አደርጋለሁ። ከዛ ደግሞ መልሼ ከሰፌዱ ወደ ድስቱ መልሼ ገለብጣለሁ። ስገለብጥ ሰፌዱ ላይ እንዳይጣበቅብኝ ላስቲክ አድርጌበታለሁ። ላስቲኩ ድስቱ ላይ እንዳይጣበቅብን ድስቱ ትኩስ ስለሚሆን መጠንቀቅ አለብን። ይህን ይመስላል በድስቴ በሰለ ምርጥ የድፎ ዳቦ አሰራር። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።